ጤና ይስጥልኝ የፈንታሌ ሚዲያ ዝግጅት አድማጮቻችን ከአድማጮቻችን በደረሰን አስተያየት መሰረት በቀጥታ በዜና ብቻ የሚዘገቡ ሳይሆን ትንሽ የተፍታቱ የዜና ትንታኔ ይዘት ያላቸውን አቀራረብ ብትከተሉ በሚል በተሰጠን መረጃ መሰረት እኛም አቀራረባችንን ቀየር ለማድረግ እየሞከርን ነው። ለዛሬ የምናቀርብላችሁ በትንታኔ ወይም እስከዛሬ በነበረን መረጃ መሰረት ላይ ተመስርተን ይሆናል። እንደሚታወቀው ካርቱም ላይ በዶክተር ስለሺ የተመራው የኢትዮጵያ የናይል ውሃ ድርድር ቡድን ውይይት ማድረጉ ይታወቃል እና ዶክተሩም በተናገሩት አንድ አባባል መነሻነት ወይም ዶክተር ስለሺ ለጋዜጠኞች በሰጡት መግለጫ ላይ እንደተናገሩት ግብጾችን በቅልቦና ተደራድረው የመስማማት ፍላጎት ያለ ይመስለኛል ብዬ ገምታለሁ ብለዋል እና ዶክተር ኢንጂነር ስለሺ በቀለ ይህን መደምደሚያ ወይም የነስተሰብ ላይ መድረሳቸው ከግብጽ ባህሪ ወይም ግብጽ እስከዛሬ ስትከተለው ከነበረችው የድርድር መርህ አንፃር እንዴት እንደመጣላቸው እሳቸው ነው የሚያውቁት። ግን ይሄ በጣም የህዝብ ጥያቄ ያያዘ ስለሆነ የመንግስት ጉዳይ ብቻ ስላልሆነ የህዳሴ ግድብን የናይል ውሃ ደሞ ክፍፍልን በተመለከተ በኢንቴቤ በኡጋንዳ የፈረሙ ሀገሮች አሉ። ግብጽና ሱዳን እስካሁን ያልፈረሙ ሀገሮች ናቸው። አሁንም በተመሳሳይ ዘገባቸው ግብጾች ይሄን ድርድር ሲናገሩ በህዳሴ ግድብ የውሃ ሞላልና በአካባቢ ጥበቃ ላይ በተመሰረተ የሚደረግ ሳይሆን ይሄን እንዳንድ ቅድመ ሁኔታ ያስቀምጡና በአጠቃላይ ግን የግብጽን የውሃ ድርሻ ነው የሚሉት እና የግብጽ የውሃ ድርሻን በተመለከተ የኢትዮጵያ መንግስት ኢንቴቤ ላይ ከሌሎች ሀገሮች በተለይ ደግሞ በ1998 በፕሮፌሰር ክንፈ በነበሩ ሰዓት በአዲስ አበባ በናይል ኢኒሺዬቲቭ በነበረው መድረክ ላይ ከዛ ጀምሮ የተደረገ አሰልቺ የሆነ ምናልባት ከ10 አመት በላይ ፈጀ ድርድር አድርገው ብዙ ሀገሮች ኢትዮጵያን አምነው ፈርመዋል እና የኢትዮጵያ መንግስት በቤተኛው መመዘኛ የግብጽን ወይ ሱዳንን የውሃ መጠን በሚል ሁኔታ መደራደሪያ ውስጥ የሚገባበት ወይ ይገባሻል የሚል ድርድር ውስጥ ይገባል ተብሎ አይጠበቅም። እየሰማን ያለነው ግብጽ 40 ቢሊዮን ድረስ መታነሳው ጥያቄ አለ። የህዳሴ ግድብ 49 ቢሊዮን ያማካኝ ፍሰቱ ከዛ ላይ እንዴት 40 ቢሊዮን እንደሚለቀቅላት ግብጽ ነው የምታውቀው። ዋናው ቁም ነገር ግን እዚህ ላይ ያለው ዶክተር ስለሺም ቢሆኑ ያው የመንግስት ተሿሚ ናቸው። ግን የያዙት ጉዳይ የገዢው ፓርቲ ብቻ ሳይሆን የህዝብ ስለሆነ ሁሉንም መረጃ በዚህ ዝግጅት ላይ አቅርበን የምንጠብቀውን ውጤት እና የሚያስጉ ጉዳዮች ምንድናቸው የሚለውን ማየት ነው። አንደኛ ትላንትና የወጣው አንድ አልሞኒተር የሚባል የግብጽ ዘገባ ላይ በጣም በሚገርም ሁኔታ ግብጾች ምን ያህል አደገኛና ለኢትዮጵያ ህዝብ ሊተኙ የማይችሉ መቼም ማንቀላፉ ህዝቦች መሆናቸው የምናውቀው አሁን እስከ 50,000 ሜጋዋት የሚያህል ማመንጨት አቅም ላይ ደርሳ ግብጽ 30,000 ለራሳቸው ተጠቅመው 20,000 ሜጋዋት የሚያክለውን በርካሽ ለአፍሪካ ለማከፋፈል እቅድ ይዘው እየሰሩ ነው። ይህ ምን ማለት ነው? ከኢትዮጵያ ፕሮጀክት አንፃር ምን ማለት ነው? በዚህ ድርድር ይባላል የውሃ ድርድር፣ በዛ ደግሞ አጠቃላይ ገበያውን የመሻማት ሁኔታ አለ። ይሄን በዝርዝር እንሄድበታለን። ዋናው መሰረታዊ ጥያቄ ግን የኢትዮጵያ መንግስት ኤግዚት ስትራቴጂው ምንድነው የሚል የሚነሳና በዛ በአብዛኞቻችን ዘንድ መወያየት ያለብን ጉዳይ ነው። በተለይ ባለሙያዎችም አገሪቷን የሚያስተዳድሩት ፖለቲከኞች የኤግዚት ስትራቴጂ ወይም የመውጫ ከአንድ ጉዳይ ላይ ኤግዚት ስትራቴጂ ማለት አንድ ጉዳይ በድርድር መርህ ባይሳካና ባይሟላ ፕላን ቢ ምንድነው፣ እንዴት ነው ሊወጣ የሚችለው ነገር ታስቡበታል የሚል ነው። ለምንድነው ይሄን ማንሳት እዚህ ላይ የፈለኩት? በዚህ ድርድር ላይ እጅግ ልንጋፋቸው የማንችላቸው ሁለት የዓለማችን ግዙፍ ተቋማትና መንግስት ጋብዘናል። አንደኛው የአሜሪካ መንግስት ነው፣ ሁለተኛው የዓለም ባንክ ነው። እነዚህ ሁለት መንግስታት ከሁለተኛው ዓለም ጦርነት ጀምሮ በተለይ ደግሞ ከቀዝቃዛው ጦርነት ማብቂያ ጀምሮ ዓለምን እንደፈለጋቸው የሚዘውሩ የፈለጉትን አገር የሚያነግሱ ያልፈለጉትን ደግሞ የሚያወድሙ ተቋምና መንግስት ናቸው። ይሄ ባህሪያቸው የሚታወቅ ነው እና ከነዚህም ከዓለም ባንክም ይሁን ከአሜሪካ መንግስት ጋር በተገናኘ
እኛ የመደራደር አቅማችን ምን ያህል ነው የሚለውን በተለይ ከዚህ በፊት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በግብጽ ውጭ ጉዳይ ሚኒስትር በኩል የዓለም ባንክ በአደራዳሪነት ይግባ ብለው የቀረበላቸውን ጥያቄ ዓለምንም ቅድመ ሁኔታ ነው ውድቅ ያደረጉት። አሁን በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት የዓለም ባንክና አሜሪካ መንግስትን በታዛቢነት እንዲገቡ አድርጓል። መግባታቸው እንግዲህ የኢትዮጵያ መንግስት በምን ሁኔታ እንደፈቀደ እንዳስገባቸው በታዛቢነት ሚና ያላቸው ነው የሚለው እነሱ ታዝበው የሚሄዱ ሳይሆኑ በዛ ውይይት ውስጥ የትኛው ብሔራዊ ጥቅማቸውን የሚያስጠብቅ አካል መሆኑን ተገንዝበው እንደሚወስኑ ይሄ የፖለቲካ ኤቢሲ ነው። ለማንም መተንተንም አያስፈልግም። ተራ ፖለቲካ ግንዛቤ ያለው ሰው አሜሪካ በብሔራዊ ጥቅሟ የማትደራደር ስትሆን የአሜሪካንን ብሔራዊ ጥቅም ደግሞ በዓለም አቀፍ ደረጃ በተለይ ዓለም ባንክ አስፈጻሚ እንደሆነም ይታወቃል። ስለዚህ እነዚህ ኃይሎች እንዴት የኢትዮጵያ መንግስት በታዛቢነት ገብተው መጨረሻ ውጤቱ ላይ ውሳኔ ቢያስተላልፉ ምን ሊያደርግ ይችላል? ኤክሲት ስትራቴጂ ያለው ወይ? ይሄ ለምንድን ያልነው የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንደሚታወቀው ዓለምንም ይሁንታ እና ወይም ሀፍረት ማለት ይቻላል በዓለም አቀፍ የውጭ ግንኙነት ፖሊሲ ተመርጠው ባሰሙት ላይ የአሜሪካ የውጭ ግንኙነት ፖሊሲ በእሳቸው ቃል አንፕሬዲክቴብል ወይም ዘ ትራምፕ ዶክትሪን ኦፍ አንፕሬዲክቴቢሊቲ የሚሉት ነው። እሳቸው ነው በይፋ የተናገሩ። እሳቸው ፎሬን ፖሊሲ ተገማች ያልሆነ የውጭ ግንኙነት ፖሊሲ እንደሚከተሉ ተናግረዋል። ስለዚህ ተገማች ያልሆነ የውጭ ግንኙነት ፖሊሲ የሚከተል መንግስትን በታዛቢነት አስገብቶ በዛ ላይ የኢትዮጵያ መንግስት አሁንም አልተደራደርኩም ይላል። በፈንታሌ ሚዲያ ዝግጅት ግን በአሜሪካ የተደረገው በተለይ በ2015 የሁሉ መርህ ስምምነት ላይ ሱዳን ላይ የተፈረመው ቁጥር 10 ላይ ሶስቱ ወገኖች ከተስማሙ ብቻ ነው ሶስተኛ ወገን ይጋብዛል የሚሉት ስምምነት ከአሜሪካ ሲመለሱ አሜሪካ ላይ በሚደረገው በሚቀጥለው ጥር ወር ላይ ካልተስማሙ ሶስት ሀገሮች ሶስተኛ ሀገሮች እንደሚገቡ ወይም ሶስተኛ ሀገር ለድርድር እንዲገባ እንደሚጋበዝ በግልጽ ተቀምጧል። አሁን ላይ ደግሞ ዶክተር ስለሺ በሰጡት ላይ ይሄን ቁጥር ሪፈር አድርገው ሶስታችን ካልተስማማን ማንንም አይገባም የሚል አቅርበዋል። በዚህ ከቀጠሉበትና ከተነከሩ ህጉም የሚለው የተስማሙበት ነው ስለሆነ ህጋዊ መሰረትም ስላለው ጥሩ ነው። ግን መጀመሪያ ላይ እኛም በሰራነው ዘገባ የአሜሪካ መንግስት እንደሚታወቀው በሶማሊያ ጦርነት ጊዜ ጦር መሳሪያ በመከልከል አልፎ ተርፎ በእኛ በተቃርኖ የቀረበ የነበረችው ሶማሌ በመርዳት የኢትዮጵያን ህልውና አደጋ ላይ የጣለበት ክህደት ሳያንሰው በተጨማሪ ለአዲስ ክህደት እስካም በፈንታሌ ሚዲያ ዝግጅት የአሜሪካ መንግስት እዚህ ውስጥ መግባት የኢትዮጵያን መንግስትና ህዝብ የመካድ ሚና ነው ብለን ነው ምናምነው። ውጤቱ እንግዲህ ምንም ሊሆን ይችላል። ይህ እንግዲህ የሚዲያው ግምገማ ነው፣ እስካሁን እየተከደበት ያለበት ሁኔታ ነው። ስለዚህ ዶናልድ ትራምፕ በምንም መልኩ ተገማች ያለው የውጭ ግንኙነት ፖሊሲን የሚከተለው ብለዋል። ለዚህ ማሳያ መውሰድ እንችላለን። ዶናልድ ትራምፕ በእስራኤልና በፍልስጤም የሁለት መንግስታት ስምምነት እየተባለ በዓለም እውቅና የተሰጠውን አንድ መንግስት ነው ማቀው ብለው በአደባባይ የዓለም መንግስታትን ስምምነት እንደውም የዓለም መንግስታት በስምምነት የሚመሩትን ኦርደር በማዛባት ጭምር ፍልስጤሞችንም ዓለምንም መንግስት አልባነት ሊያቋቸው እንደሚፈልጉ በይፋ የተናገሩ ናቸው። እሱ ብቻ አይደለም። እስራኤል በኃይል የያዘችውን የጎላን ተራራን የሶሪያን ጎላን ተራራን በፊርማቸው እነሱ ኤክስኪዩቲቭ ኦርደር ነው የሚሉት አሜሪካ እውቅና መስጠቷን በምላሹም ኔታንያሁ ደግሞ እዛ አካባቢ የሚሰራው መንደር ዶናልድ ትራምፕ ብለው እንደሰየሙ ምናውቀው ነው። ይሄን ብቻ አይደለም። በቬኔዙዌላ አንድ ሰው ፒክ አድርገው አንስተው የቬኔዙዌላ ፕሬዝዳንት እሱ ነው ብለው አውቃለሁ ብለው ህጋዊ የቬኔዙዌላን ፕሬዝዳንት ማዱሮን ከመስመር አስወጥተው አልፎ ተርፎ ጦር ሰራዊት ልካለሁ ብለው ተናግረው የአሜሪካ ወታደር ይገባል ካሉ በኋላ መልሰው እሱንም አጥፎታል። ከሰሜን ኮሪያ ጋር የተደረገው ድርድር ታይቷል። ከሰሜን ኮሪያ ጋር ትንሹ ሮኬት እያሉ በጣም ሲያብጠለጥሉት ከነበረው ልጅ ጋር ማንም የአሜሪካ የውጭ ግንኙነት ፖሊሲ ተንታኝ ነው የሚል በማይገምተው ሁኔታ በደቡብ ኮሪያና በሰሜን ኮሪያ ተገኝተው ማንም የአሜሪካ መሪ አድርጎ በማያውቀው ሁኔታ አግኝተውታል። መልሰው ግን ሲሄዱ ማዕቀብ ነው የጣሉት። ይሄ ነው ተገማች ያልሆነ የውጭ ግንኙነት ፖሊሲ ይባላል። የእሳቸውን የውጭ ግንኙነት አካሄድ ፓተርናቸውን የተከተለ ሰው ውጤቱን ሲጠብቅ እሳቸው ግን በተቃራኒ ነው ያደረጉት። ይሄን ብቻ አይደለም። በአጋሯ ጀርመን ላይ ለምሳሌ ሩሲያ ላይ ጋዝ ማስተላለፊያ ላይ ባለፈው ሳምንት ዶናልድ ትራምፕ ምንድነው ያደረጉት? ማዕቀብ ነው የጣሉት። እሱ ብቻ አይደለም፣ ሁለቱም ሴኔት አሳምነው ነው ማዕቀብ የጣሉት። ጀርመን በተለይ አንግራ ሜርኬል በጣም ነው የደነገጡት፣ በጣም ነው ያወገዙት። አውሮፓዎችም ደንግጠዋል። በተለይ ከአሜሪካ
ግዛት ውጪ ባሉ በሚደረጉ ስምምነቶች ላይ እየተነሳች አሜሪካ የምትለው ማዕቀብ ተቀባይነት የለም እስከ ማለት ደርሰዋል። ከሩሲያም ጋር የተደረገው ነው። ከፑቲን ጋር በአደባባይ እየተጨባበጡ ይተቃቀፋሉ። ከዛም ምንድነው የሚሉት በጋራ እንሰራለን አይደል? ሄደው ግን ትልልቅ ማዕቀቦች የግለሰቦች እንቅስቃሴ ሳይቀር ማዕቀብ ይጥላሉ። ስለዚህ የዶናልድ ትራምፕን የውጭ ግንኙነት ፖሊሲ በዛ ላይ የውጭ ግንኙነታቸው ቫልዩ አሁን ለምሳሌ በአንድ የውጭ ግንኙነት ፖሊሲ ውስጥ አንድ መንግስት ሲመጣ የውጭ ግንኙነት ፖሊሲ በዚህ ላይ ያተኩራል ይላል። ለምሳሌ ኢትዮጵያን ብንወስድ የኛ ውጭ ግንኙነት ፖሊሲ የኢኮኖሚ ዲፕሎማሲ ነው ብለናል። ምክንያቱም የውስጥ ተጋላጭነት ስላለብን የውስጥ ተጋላጭነታችንን ሳናጸዳ ጠንካራ ኢኮኖሚ ጠንካራ ህብረተሰብ ሳንፈጥር እንዳለ ድንበራችንን በታንክና በጀትም ብንከበው ውስጥ ያለው ተጋላጭነት ስለሚጎዳን መጀመሪያ ያን መጨረሳል። ስለዚህ የኢትዮጵያ እያንዳንዱ እንቅስቃሴ ሳንቲም ለቀማ ነው። የኢትዮጵያን ህዝብ ፍላጎት የሚያሟላ የልማት የዲሞክራሲ የሰብአዊ መብት አጀንዳ ሊያመጡ ኢኮኖሚ ዲፕሎማሲ ሲባል ዕውቀትም ነው ገንዘብ ብቻ አይደለም። ይሄን ማምጣት ነው ብለን ወስነናል እኛ። ስለዚህ የኛ ውጭ ግንኙነት ፖሊሲን ምንድነው ብሎ አንድ ሰው ሊደራደረን የሶስተኛ ወገን ቢመጣ በግልጽ የተቀመጠ የውጭ ግንኙነት ፖሊሲ ስለሆነ ይረዳናል፣ ያቀናል። ኦኬ ኢትዮጵያ መንግስት ይሄን ይፈልጉ ይላል። በአሜሪካን ብንስ ለምሳሌ ትንሹ ጆርጅ ቡሽ የዲሞክራሲና የሰብአዊ መብት የአሜሪካ የውጭ ግንኙነት ፖሊሲ አንጓ ነው ብለው ነው የተነሱ። ሲነሱ መጨረሻቸው ግን በአለም ላይ ያለውን ዲሞክራሲ ደፍጥጠውና በተለይ ኢራቅ ህጻናት ላይ የዲፕሌትድ ዩራኒየም ቦምብ እስከመጠቀም አውድመው ዛሬ በነፋሉጃ የሚወለዱ ልጆች የዲኤንኤ የአርኤንኤ የተፈጥሮ የእግዚአብሔር የሰጣቸውን የመሰላል ሰል በማዛባት የሚወለዱ ልጆች እንኳን ምን እንደሚሆኑ እንኳን መገመት አይቻልም። በዚህ ላይ ሌላ በእጁ ደም የተጨማለቀው ቶኒ ብሌርን ጨምሮ ማለት ነው። ግን አብዛኛው ሰው የቀረባቸው ዲሞክራሲና ሰብአዊ መብት ባለበት የአሜሪካ መንግስት አለ ዘኒው ኦርደር ብለው ነበር የተነሱት። አዲሱ የዓለም የሥርዓት ነው ዲሞክራሲና ሰብአዊ መብት ባለው ብለው የእሳቸው መጥፎ ገጽታ አሜሪካንን ከዓለም የሞራል ልዕልና መሬት ውስጥ ከተው ወይም የአሜሪካ የሞራል ልዕልና መሬት ውስጥ ሊቀበር በደረሰበት ሰዓት አሜሪካ ዓለምን ለመታረቅ ማንን ነው የመጣችው? ባራክ ሁሴን ኦባማን። ባራክ ሁሴን ኦባማም ሲመጡ በተለይ ደግሞ በመካከለኛው ምስራቅ በአልአዛር ዩኒቨርሲቲ በግብጽ ያደረጉት ንግግር እጅግ አስደማሚ ብዙ ተስፋ የተደረገበት ነው። እሳቸውም ከሚያምርና ከሚጣፍጥ ቋንቋ ውጪ ይሄ ግባ የሚባል ለዓለም ሳያበረክቱ የወረዱ ናቸው። አልፎ ተርፎ በድሮውን በማንኛውም መንግስት ተደርጎ የማይዳረግ አብዛኛው ሰው የገደሉ መሪ ናቸው አሃዛቸው የሚያሳየው። እንግዲህ እነዚህ መሪዎች ኦባማ የመጣው በነ ቡሽ ቤተሰብ የወደቀውን የአሜሪካን የሞራል ልዕልና በዓለም ላይ የነበረት የዲሞክራሲ የሰብአዊ መብት የሞራል ልዕልና ያጣችበትን በዲፕሎማሲ አርቃለሁ ብለው ነበር የመጡት። በህይወቱ ዘመን ተብለው በጋዜጠኛ የሚጸጸቱት ምንድነው ብለው ሲጠየቁ በጣም በሚያሳዝን በጣም በሚያሳፍር ዓለም የጮህ አልሰማም ብለው ባለቆቻቸው ታዘው ያፈረሱትን የሊቢያን መንግስት ማፍረስና ዛሬ ሊቢያ እንዲህ በመድረሷ ወደ ኋላ ተመልሶ ሰዎች በባሪያ ንግድ የሚሸጡባት ሊቢያን በማየታቸው ተጸጽተዋል። የኛም ወንድሞች በአክራሪ እስላማዊ ኃይሎች በበረሃ ላይ ያጣንበትን ምድል ነው። ስለዚህ የአሜሪካ መንግስታት አምኖ ድርድር ውስጥ መግባት ምንድነው? በጣም የሚገርመው ደግሞ የዶናልድ ትራምፕ ሲመረጡ ዓለምንም ይኑንታ ነው ተገማች ያልሆነ የውጭ ግንኙነት ፖሊሲን መከተለው ብለዋል። ለዚህ ነው ዛሬ የአሜሪካ መንግስትና የወርልድ ባንክን ጋብዘን በህዳሴው ግድብ እየተደራደረን ውጤቱ ምን እንደሆነ አናቅም እንለው በእኛ ዝግጅት ክፍል ነው። አስፈሪም ነው። ለዚህ ነው የኢትዮጵያ መንግስት ኤክሲት ስትራቴጂ አለው ወይ? ምክንያቱም የግብጽ ጥያቄዎች እጅግ አደገኞች ናቸው። በተለይ ደግሞ ትላንት የወጣው ዘገባ ምን ያህል ግብጽ ኢትዮጵያን አንቃ እንደያዘችና በእኛ ላይ የሚቆም ሳይሆን በመጪው ትውልድ ህልውና ላይ እየሰራች እንደሆነ ማሳያ ነው። የግብጽ ጥያቄ ምንድነው? በእርግጥ ኢንጂነር ስለሺ በምን መነሻ ነው የግብጾችን ጥያቄ እንደው በሰላም ሊደራደሩ ይመስለኛል የሚል መነሻ ያደርጉት? አደገኛ ፖዚሽን ነው። የኢንጂነሩ አባባል እጅግ አደገኛ ነው። ምናልባትም ይሄ አቋም የመንግስትም ከሆነ አደገኛ ነው። ለምን እንመልከተው። እሺ በዲሴምበር 11 በአስዋን አካባቢ የዘለቄታዊ ሰላምና ልማት በተመለከተ ግብጽ ያዘጋጀችው መድረክ ነው። በዚህ መድረክ ላይ የኒጀሩ ፕሬዝዳንት መሐሙዶ ምን ብለው ይጠይቃሉ? አልሲሲን በአቨሬጅ በአፍሪካ ውስጥ ለ1 ኪሎዋት 14 ሳንቲም ነው ኤሌክትሪክ የሚመረተው።
እና ውድ ነው የሚል ጥያቄ ነገር ያነሱላቸዋል። እናትም ከባድም እንደሆነ በእንደዚህ አይነት ነገር ለአርሲሲ ይሄ ጥያቄን ያቀርባሉና ፕሬዝዳንት አርሲሲ ምንድነው የመለሱት? እሳቸው ግብጽ 20% ያላትን ትርፍ ኤሌክትሪክ ለአፍሪካ በዝቅተኛ ዋጋ በግማሽ ነው ያሉት። በ14 ሳንቲሙን በግማሽ ለማቅረብ መዘጋጀቷን የተናገሩት እና አርሲሲ ይህን እዚህ ላይ የተናገሩት ምንድነው? ግብጽ እንግዲህ ያው ሌላ ማድረግ ባትችልም በትምህርትም በእንደዚህ አይነት ኤሌክትሪሲቲ ስልጠናዎች ሕክምና በመስጠት አፍሪካ እንደምታግዝና እንደዚህ አይነት እቅድ እንዳላት ነው እዛ ላይ ያስረዱት አርሲሲ። እና እዚህ ላይ ምንድነው ማንሳት የተፈለገው? ሌላው የአይመን ሐምዛ የተባለው ማለት ነው የኤሌክትሪክ ሚኒስቴር ቃል አቀባዩ ምንድነው ያለው? እሱ ኢጂፕት አለ የሪጅኑ አለ የኢጂፕት ሪጂናል ኢነርጂ ሃብ መሆን ትፈልጋለች። በዚህ በአካባቢው ያለው አህጉሩ ላይ ያለ የኢነርጂ ሃብ መሆን ትፈልጋለች። ከዛም አልፋ ይላል እሱ ለጆርዳን እነ ሊቢያ እነ ሳውዲ አረቢያን አካባቢ መብራት ለመዘርጋት ዝግጅቷን ጨርሳለች። እና አሁን ወደ ሱዳን የዘረጉት እሱ የሚናገረው ምንድነው? ከ100 ሜጋዋት እስከ 300 ሜጋዋት በደብል ትራንስሚሽን ነው የሚለው ወደ ሱዳን የዘረጉበታል። አሁን የሱዳን የፖለቲካ ስቴቢሊቲ እየጠበቁ ያሉት ከዛ ምንድነው የሚለው በሱዳን በኩል ማለት ነው እስከ $56 ሚሊዮን ይፈጃል የሚዘረጉትን አድርገው ወደ ደቡብ መውረድ ይፈልጋሉ። እና ምንድነው እሱ እዚህ ላይ ያነሳው ግብጽ በአሁን ሰዓት ማለት ነው በአሁን ሰዓት 50,000 ሜጋዋት የማምረት አቅም ላይ ደርሳለች። ከ50,000 ሜጋዋት ውስጥ 30,000 ሜጋዋቱን ለሷና 20,000 ሜጋዋቱን ለመሸጥ በተለይ ለአፍሪካ ለማዳራስ እየሰሩ ነው። ይሄ ምን ማለት ነው? አሁን ግብጽ እንደሚታወቀው ሁላችንም እንደምናውቀው ከድሮም ጀምሮ በኢትዮጵያ የውስጣዊ ፖለቲካ አለመረጋጋት ቀጥተኛ ተሳታፊ ነች። በአንድም በሌላ መልኩ ቀጥተኛ ተሳታፊ ነች። ያልሞከረችው የለም። ሶማሌን አረብ ሳትሆን የአረብ ሊግ አድርጋለች። በሶማሌ በርካታ የጦር ሰፈር ለማግኘት ሞክራለች። ከፕሬዝዳንት ኢሳያስ ጋር የተለያዩ ብዙ ግንኙነቶች አድርገዋል። ከአልበሽም ጋር ሞክረዋል። አሁን ደቡብ ሱዳን ላይ ለመግባት ከፍተኛ ስልጠና እያሉ እየሞከሩ ነው። ጥያቄው ግን ምንድነው እያደረገች ያለችው? የኛ የህዳሴ ግድብ ዋናው ዓላማው የአካባቢው የኃይል ሀብ የኤነርጂ ሀብ መሆን ነው። 6,000 ሜጋዋት ለማመንጨት ግብጽ አሁን 50,000 ሜጋዋት አመንጭታ ይሄ ከዛ ውስጥ 20,000 ለማከፋፈል ነው። ይሄን 20,000 ደግሞ ልክ ከግብጽ ወደ ታች ከሱዳን ጀምሮ ወደ ደቡብ ነው የምንሄደው። ይህ እኛ ልንሰራው ያሰብነው ወይም የኛ ዋናው እዚህ የብሔራዊ ልማት አጀንዳ የተባለው ህዳሴ ግድብ ኃይል ወደ ውጭ ለመሸጥ ነው። እስከ 1 ቢሊዮን የአሜሪካ ዶላር እናገኝበታለን የሚል በአንድ ጥናት ላይ የቀረበ አስታውሳለሁ። አሁን እኛ በውስጥ ጉዳያችን ተይዘናል። እስከ ዛሬም ስትይዘን ነበር። ይሄን እያደረጉ በህዳሴው ግድብ ሆን ተብሎ ድርድር ያዘገያሉ። ለድርድር የተለያየ ጥያቄ ያቀርባሉ። በነገራችን ላይ አሁን ዛሬ አሜሪካና ወርልድ ባንክ የተጋበዙበት ዋና መጀመሪያ ሶስቱ ሀገሮች ሲሰበሰቡ የመጀመሪያው ነበር የአካባቢ ተጽዕኖ ነበር ግምገማ ኢንቫይሮንመንታል ኢምፓክት አሰስመንት አንድ የፈረንሳይ ድርጅት መርጠው የሱ ውጤት በይፋ የተባለው ነገር የለም። አሁን ቀጥታ ወደ ውሃ መሙላትና የግብጽ የውሃ ጥያቄ ነው እያቀረበች ያለችው። አሁን ደግሞ ምንድነው ያደረገችው? እኛ ሰርተን እንኳን ብንደርስ የሷ ጫና ገና ከአሜሪካና ከዓለም ባንክ ምን እንዲጠብቀን እግዚአብሔር ነው የሚያውቀው። ቀድማ ደግሞ ገበያውን መቆጣጠር ችላለች። እንግዲህ እኛ እስከ ስፔን ድረስ ነው የተዘረጋ የተባለው። በዚህ ምስል ላይ እንደምታዩትም ይሄ ኮኔክትድ የሚሆንበት በ25 ተብሎ ያልቃል ተብሎ የታሰበ ነበር። አሁን ምንድነው ያደረገችው? በዲፕሎማሲ እንዳንሰራ ታደርጋለች። ማርኬት ላይ ተሳክቶንም ብንወጣ ደግሞ ገበያውን ቀድማ ተቆጣጥራ ተጠብቀናለች። እዚህ ላይ ነው የመሪነት ሚና የአርቆ አስተዋይነት ሚና ምን እየተሰራ እንደሆነ የሚደረገው ሚና ይመስለኛል። የውሃዎች ናቸው ከኛ ጋር ለመደራደር ያስባሉ የሚለው የኢንጂነር ስለሺን መከራከሪያ ነው ማልቀብ እና ግብጽ እንግዲህ በስንት ነገር ነው የጠለፈች። በዲፕሎማሲ ይዛናለች። የሚገርመው ከቡትሮስ ጋር ሊጀምሩ በዓለም ባንክ በትልልቅ ቦታ የነበሩ ግብጻውያኖች ኢትዮጵያ አንድም ቀን በአባይ ውሃ ላይ ልማት እንዳታደርግ 1 ሳንቲም እንዳይሰጡን ሲሰሩ የነበሩ ናቸው። ተሳክቶላቸው አስከልክለውናል። ይህን ተቋም ነው ታዛቢውን ብለን ያስገባ ነው። በዛ ላይ የዶናልድ ትራምፕ
ተገማች ያልሆነ በግልጽ የተናገሩት የውጭ ግንኙነት ፖሊሲ ለሚያራምዱ እዚህ ላይ መታየት ያለበት ጉዳይ ምንድነው? ቅድም እንዳነሳሁት ኤግዚት ስትራቴጂ ምንድነው ነው? እንዴት ነው የምናደርገው? ምንድነው የታሰበው? ያ መንግስት እንግዲህ በብዙ ትልልቅ የሀገሪቷ ዕውቀት ያላቸውም ልምድ ያላቸውም ስለሚመራ መንግስት መምከር ከባድ ሊሆን ይችላል። ግን እንደ አንድ ተራ ጋዜጠኛ ይሄ ነገር በጣም አሳሳቢ ነው። አሁን እየሄዱበት ያለው መንገድ በጣም አሳሳቢ ነው። አሁን የሚገርመው አንዱ ከኛ እቅዳችን ከነበረው እቅድ አንዱ ለግብጽም ኃይል አቅርቦት መሸጥ ነው። አንዱ የህዳሴው ግድብ ብዙ ትሬኒንጎች ላይ ተሳትፏል። አንዱ ራሱ ለግብጽ ለመሸጥ ነበር የኛ አንዱ እቅድ። ግብጽ አሁን ይሄን ሁሉ አድርጋ እኔም ማምነው በነገራችን ላይ በአገራችን ውስጥ አሁን ራሱ በተጨባጭ ያለው አለመረጋጋት የግብጽ እጅ አለበት የሚል እኔ 100 ሳይሆን 1000% ነው ማምነው። ወይም እንደምልከታ ዝግጅት የምናምነው ያ እንዴት ሆነ እሱ ሌላ ጊዜ መነጋገር የሚቻል ነው። እና አንዱ ራሱ ለሷ ራሱ ለማቅረብ ነበር። አሁን ይሄን ደፍነዋለች ግብጽ። ስለዚህ እዚህ ላይ ነው እንዴት ነው ማድረግ ያለብን? ምንድነው መደረግ ያለበት? በጀርመን ኩባንያ የተሰራ ነው ይመስለኛል። ግን ይሄ ኃይል እዚህ ላይም እንደሚለው የሚመነጨው ከኒኩለር የሚያገኙት ኃይል ነው ይመስለኝ። ከአስዋን ግድብ የሚመነጭ አይመስለኝም ከኒኩለር ኃይል። ምክንያቱም አንድ የጀርመን ኩባንያ ነው ይሄን ማመንጨት ስራ የሰራው። ስለዚህ አልሲሲ ምንድነው ያሉት? ይሄን እናስፋፋለን ማለት ይቅርታ ይሄን እናከፋፍላለን ብለዋል አልሲሲ። ስለዚህ መውጫችን ምንድነው? እስቲ ያቀረበችውን ጥያቄ ደግሞ እንመልከተው። በዶክተር ስለሽም የተነሳው እንመልከተው። ሌላ ግብጽ ሁለተኛው ግራንድ ስትራቴጂዋ አሁን በሁለት ነገር በዲፕሎማሲ ይዛናለች። ማርኬቱን ለመሸፈን ኦልሞስት ሰርታ ጨርሳለች። 50,000 ሜጋዋት ማለት እኛ ገና 6,000 ነው። ከ6,000ም ተቀንሷል። ኦልሞስት የኛን 6 እጥፍ በሉት 5,000 ብናደርገው 30 የኛን 6 እጥፍ በሉት ያ ማምረት የቻለች። ከዛ ውስጥ 20,000 ነው። 20,000 ማለት ስትወስዱ ደግሞ በ5 እንኳን ብትወስዱት ያው 4 ነው። በ5 ብንወስደው 4 እጥፍ። ይሄን ለመሸጥ በዝቅተኛ ዋጋ ተቆጣጥራለች። አሁን የሚቀጥለው ጥያቄ ግብጽ የቀራት ምንድነው? ለምንድነው የአባይ ፍሰቱ ተፈጥሯዊ ፍሰቱ እንዳይነካ የምትለው? ይሄ በጣም የሚገርም ነው። በድርቅ ብላ ደግሞ ያነሳችው ድርቅ እዚህ ላይ የ1929 የቅኝ ግዛት ውል በጎርጎሪያን አቆጣጠር ያው በግንቦት 7 ቀን 1929 በግብጽና በአንግሎ ኢጂፕሽያን ሱዳን በግብጽና በእንግሊዝ የቅኝ አስተዳደር ስር በመትገኘ በነበረችው ሱዳን መካከል የተፈረመውን ብንመለከተው የሚገርም እኮ ነው። እንዴት ወደ ኋላ እየመለሱን እንደሚደራደሩ ማለት ነው። እነዚህ ነው ቀና ይመስሉኛል የሚሉ ሚኒስትራችን። ግብጽና ሱዳን እያንዳንዳቸው በቅደም ተከተል 48 ቢሊዮንና 4 ቢሊዮን ኪዩቢክ ሜትር የናይል ውሃ በአመት እንዲጠቀሙ ተስማምቷል። እንግዲህ በ1929 ስምምነት አሁን ዛሬ ላይ ያነሱት ጥያቄ በ1929 ላይ ምን ተሰፍሮ ተቀምጧል? በደረቅ ወቅት ወይም በድርቅ ወቅት ማለት ነው ከጥር 12 እስከ ሐምሌ 7 የሚኖረው የናይል ወንዝ ውሃ ለግብጽ ብቻ የተጠበቀ ይሆናል ይላል ስምምነት። ከጥር 12 እስከ ሐምሌ 7። ሌላው ግብጽ በላይኛው የተፋሰሱ ሀገራት ያለውን የናይል ውሃ ወንዝ ፍሰት የመቆጣጠር መብቷ የተጠበቀ ነው ይላል እዚህ ላይ። አሁን በቀጥታ በህግ ልታስገድደን ባትችልም ባመነቻቸው ተቋማት መሰረት ምን ጠይቃናለች? ተፈጥሯዊ ፍሰቱ አባይ ከተነሳበት እኛ ምንም ሳንነካካው ግብጽ እንዲደርስ ማለት ነው። እዚህ ላይ በህግ ምን አስቀምጣለች? በ1929 ግብጽ በላይኛው የተፋሰሱ ሀገራት ያለውን የኃይል ውሃ ወንዝ ፍሰት የመቆጣጠር መብቷ የተጠበቀ ነው ይላል። ቀጥሎ ምን ይላል? ግብጽ ከናይል ወንዝ ጋር የተያዙ ፕሮጀክቶችን የላይኛውን የተፋሰስ ሀገር ፍቃድ ሳያስፈልጋት የማካሄድ መብቷ እንደተጠበቀ ይላል። ይሄ በ1929 ነው። እሷ ስትፈልግ ማንንም አታማክረው፣ መስራት ትችላለች። ሰርታለች። አስዋንን የኑቢያን ስልጣኔ ቁርጥም አርጋ በልታለች። 50,000 ሱዳንን በትናለች። ምክንያቱም ይሄ 1929 አንዱ የሷ የህግ መሰረቷ ነው። ሌላው
ግብጽ ማንኛውም ጥቅሟ ሊነካ የሚችል የግድብ ፕሮጀክት ውድቅ ለማድረግ ድምጽን በድምጽ የመሻር መብቷን የመጠቀም መብት አላት ይላል። ይሄ እንግዲህ ቁልፍ የ1929 ይሄን ነው በነገራችን ላይ አንዱ መብት ይጠበቅ የምትለው። እሷ እንደፈለጋለችው ፕሮጀክት ሲሰራ አታማክረንም፣ ሌላው ሲሰራ ግን ሳያስፈቅዳት አይሰራም። በድርቅ ሰዓት ከጥር 12 እስከ ሐምሌ 7 የናይል ውሃ ፍሰት ለሷ የተጠበቀ ነው። ሱዳን እንኳን መታስተዳድራት የነበቀኝ ያዘች ሱዳን እንኳን መጠቀም አትችልም። ሱዳኖች እየደረቁ ግብጾች ይረጥባሉ። ይሄን አደገኛ ውል ነው አንዱ እየተጠየቅን ያለነው። ይሄ ውል ነው እየተሸራረፈ በተለያዩ ቋንቋ እየቀረበ ያለው። ዶክተር ስለሺም በጥሩ ሁኔታ ላይ ያስቀምጡት ሞክረዋል በሰጡት ጋዜጣዊ መግለጫ ላይ የተፈጥሮ ፍሰት የሚለው የሚገርመው ከኛ ከወጣ በኋላ እኛ እንቆጣጠረው አባይ ግን እኛ ግዛት ውስጥ ሆኖ ማለት ነው ያን ተፈጥሮ ፍሰት እንዳትነኩት ነው። ለምን ግብጽን ማድረግ ለምን ፈለገች የሚለው እናያለን። እስቲ 1959 ላይ የሰፈሩትን ደግሞ እንመልከት። ይሄም በ1959 በሱዳንና በግብጽ መካከል የናይል ውሃ ሙሉ ለሙሉ ለመቆጣጠር የሚያስችል የተደረገ ነው። በጣም የሚገርማችሁ በአጋጣሚ ሆኖ በ1959 ይሄን ለማስፈረም ግብጽ መፈንቅለ መንግስት አድርጋለች ሱዳን ውስጥ። አሁንም ፕሬዝዳንት አልበሽር አንድ ጥርስ የተነከሰባቸው የኢትዮጵያን የታላቁ ህዳሴ ግድብ አጀንዳው ልማትና ልማት ነው ለኛም የሚተርፍ ነው ብለው እውቅና ስትበመቆማቸው ግብጽ ከዛ ዕለት ጀምሮ አልበሽርን ለመፈንቀል ያልሞከረችው የለም። ተሳክቶላትም ዛሬ በሳውዲ አረቢያ በዩናይትድ አረብ ኤምሬት በአሜሪካ የሚደገፍ መንግስት ተቀምጦ በርግጥ አልበሽር ለኛ ጥሩ ናቸው፣ በህዝባቸው ላይ ግን ፈጽሞ ተቀባይነት የሌለው ስራ የሰሩ መሪ ናቸው። ውሳኔውን የሰጠው የሱዳን ህዝብ ነው። የሱዳን ህዝብ አለምንም ቅድሚያ መቀበልና ከሱዳን ህዝብና መንግስት ጋር መስራት በምንም መመዘኛ ተቀባይነት ያለው አካሄድ ነው። እሱ አከራካሪ አይደለም። እስቲ እዚህ ላይ እንመልከት። በ1959 በዚህ ስምምነት ከአመታዊ የናይል ውሃ ፍሰት ሱዳን 18.5 ቢሊዮን ኪዩቢክ ተጨመረላ ከ4 ከፍ አለች። ሜትር ውሃ ድርሻ ሲኖረው ግብጽ 55.5 ቢሊዮን ኪዩቢክ ሜትር እንዲደርሳት ተስማምት ከ48 የግብጽን ከፍ ብሏል። የለንበትም እኛ ማንንም የለበትም የላኛው ተፋሰስ ሀገር። በአመት ውስጥ በትነትና በሌሎች ምክንያቶች የሚኖረው የውሃ ብክነት 1 ቢሊዮን ኪዩቢክ ሜትር ገደማ እንዲሆን ተስማምተው ሁለቱ መንግስታት ይህ የውሃ ብክነት መጠን የናይል ፍሰት ለግብጽና ለሱዳን ከተመደበው ድርሻ ከመድረሱ በፊት ካለው የውሃ ላይ የሚቀነስ ይሆናል ይላል። የሚገርም እኮ ነው። 1 ቢሊዮን ለትነት አደረጉት፣ ግን ለሱዳንና ለግብጽ ምን ማለት ነው? ሱዳን ላይ ከመድረሱ በኢትዮጵያና በሱዳን አካባቢ ካለው የውሃ መጠን ወይም ከተውት መጠን ላይ የሚወሰድ እንጂ እነሱ ለተሰጣቸው የተተው አይደለም። ሱዳን ከግብጽ ጋር ስምምነት በማድረግ በደቡብ ሱዳን ውስጥ ባለው ረግረግ ስፍራ በሚያልፈው የነጭ አባይ ላይ የሚደርሰው የውሃ ትነት በመከላከል የፍሰቱን መጠን ለማሳደግ የፕሮጀክት ግንባታዎች ማካሄድ ትችላለች። ከማጋ ተስማምታ ከግብጽ ጋር የግንባታ ወጪና የሚያስገኘው ጥቅም ለሁለት ይካፈላሉ ይላል። እንግዲህ ደቡብ ሱዳን የተባለው እንግዲህ በጊዜው የሱዳን ግዛት የነበረ ግን ግብጽን አስፈቅዳ ነው። በናይል ሀብት ላይ ከሌሎች የተፋሰስ ሀገራት ይገባኛል ጥያቄ ከተነሳ ሁለቱ ሱዳንና ግብጽ በጋራ ጥያቄውን ያስተናግዳሉ። ይሄ ሁልጊዜ የምታለቅስበት የመከራከሪያ አጀንዳው ግን የኢትዮጵያ መንግስት ግብጽን መፈናፈኝ ያሳጣበት አደገኛው ፖሊሲው ፍትሃዊ የውሃ ክፍፍል በመምረጡ ነው። ቤትም ዓለም መመዘኛ በፍትሃዊነት እንካፈል ማለት የሌላውን መከራከሪያ አውቶማቲካሊ ውድቅ የሚያደርግ። በዚህም የተነሳ ነው ሱዳን በኢትዮጵያ ህዳሴ ግድብ ከመጸነሱ ጀምሮ በሚደረጉት ሁኔታ በተለይ ተከዜ ላይ በተገነባው ግንባታ ላይ ባገኘችው ጥቅም መነሻነት ተነስታ ተጠቃሚ እንድትሆን ያመነችው። ይህን ስታደርግ ግብጽ በጋራ ምን መልሰው አሉት። ግን ምንድነው ሱዳኖች ሁሉ ጊዜ ግብጾችን ጠንቅቀው ያውቋቸው የአቅም ጉዳይ ነው እንጂ ግብጽ በሱዳን ፖለቲካ ውስጥ ምን አይነት ሚና ለመጫወት እንደፈልግ የብዙ የሱዳን ምሁራን ማጣቀሻ ማየት ይቻላል። በተለይ ፕሮፌሰር አሊ አብደላ አሊ የሚባሉ ሰውዬ ሱዳን ትሪቡን ላይ የፈለጋችሁበት ገብታችሁ እነሳቸው በተለይ 2010 ላይ የጻፉት አንድ አርቲክል አለ። እርሱን ለጊዜው አላስታወስኩት። የሚገርም ምሁር ናቸው። ግብጽ ማን እንደሆነች ቁልጭ አድርጎ ነው ያስቀምጡት። ሁሉ ጊዜ በሱዳን ህዝብ ዋጋና ልማት የምትፈልግ መሆኗን በግልጽ ነው ያስቀምጡት። ሌላው ምንድነው የይገባኛል ጥያቄ ተሰሚነት ካገኘና የናይል ውሃ ከሌላ የተፋሰስ ሀገሮች ጋር እንዲጋሩት የሚያደርግ ከሆነ ይህ ድርሻ ለሱዳንና ለግብጽ ከተመደበው ድርሻ በአስዋን ግድብ ውስጥ የሚገኘው የውሃ መጠን ለሁለት እኩል ተከፍሎ ከሚኖረው የውሃ መጠን ጋር ሲካፈል የሚሰጠው የውሃ መጠን ነው የሚሆነው ነው የሚለው። በነገራችን ላይ የኢትዮጵያ መንግስት አንድ የተከተለበት ጥሩ መንገድ በ1998 ነፍሳቸውን የማር ፕሮፌሰር ክንፈ በወሰዱት የናይል ቤዝ ኢኒሺየቲቭ እዚህ አዲስ አበባ ላይ በመን የተነሱት ፍትሃዊ ክፍፍል ነው። የውሃ ድርሻውን
ፍትሃዊ ነው። በ1929 እና 59 ይከበርልኝ ያሉት ሱዳን አሁንም ግብጽን በመፍራት ነው። ምክንያቱም ሱዳንን የማተራመስ አቅሟ ጠንካራ ነበር። በተለይ አልበሽር በዓለም አቀፍ ወንጀል ፍርድ ቤት በሚፈለጉ ሰዓት ያን ለመጠቀም ግብጾች ያልፈነቀለው ድንጋይ የለም። ተላልፎ እንዲሰጡ ግብጽ ዲስታብላይዝ ለማድረግ የአፍሪካ ህብረት በኢትዮጵያ ፖለቲካ መሪዎች ጠንካራ ከብሔራዊ ጥቅም አንጻር ነው የተናገርኩ ያሉት ሽፋን በመስጠት የአልበሽር መንግስት ዲስታብላይዝ እንዳይተራመስ በማድረግ ህዳሴውን ግድብ ማስቀጠል ይችላል። ግብጽ ግን ብዙ ሞክራለች። አሁንም እየሞከረች ነው። አሁንም እያመሰች ነው። ምንም ኖ ዳውት ይህ ስምምነት ይላል ግብጽ በአጠቃላይ ዓመቱን ውሃ ፍሰት መያዝ የሚያስችለው የአስዋን ኃይል ማመንጫ ግድብ እንድትገነባ መብት የሚሰጣት ነው ይላል። 1959 መብት የሚሰጣት ወደ ሱዳን ውስጥ ገብታ የኑቢያን ስልጣኔ አፍርሳ 50 ሺህ በላይ ዜጎች በትና ነው የሰራችው። ይሄ አልጀዚራ በጣም ድንቅ የሆነ ዶክመንተሪ ሰርቶበት እሱ ማየት ይቻላል። ሌላው ለሱዳን በጥቁር አባይ ላይ የሮዘሪ ግድብ እንድትገነባ እንዲሁም የናይል ድርሻ አሟጣ ስትጠቀም ሌሎች የመስኖና የኃይል ማመንጫ ግንባታዎች እንድትሰራ የሚፈቅድ ነው ለሱዳን 59 የሚፈቅደው ማለት ነው። ይሄን ካደረጉ በኋላ ነው በ1998 የናይል ውሃን በጋራ ለማልማት በሚል ማንም ሊቀናቀነው በማይችል ፍትሃዊ አስተሳሰብ ተጸንሶ ግብጽን ማፈናፈኛ ያወጣው የመርህ ጥያቄ ይሄ በመሆኑ ነበር። ስለዚህ ከዛ ከ19 ጀምሮ የተካሄደ ነው። ምንድነው የተደረገው? የውሃ ክፍፍሉ ያደረጉት የት ነው? ኢንተቤ። የግብጾች ዜና ሲሰሩ ተመልከቱ። የሚጠይቁት የውሃ ሙላት ኢትዮጵያ እንዴት ነው ውሃ የምትሞላው? በ4 ዓመት ነው በ7 ዓመት ነው የሚሞላው? አሁን ደግሞ ሌላ ተጨማሪ ልክ እዛ ጋር እንዳሉት 165 ሜትር ይጠበቅልን የማን የአስዋን ግድብ የውሃ ሌቭሉ ይጠበቅላሉ የተረጋገጠ ፍሰት ይሰጠን ብለዋል። የሚገርመው ዶክተር ስለሺ ይሄን ሰጥተው በነጋታው ሙሉ ለሙሉ ዶክተር ስለሺ ተስማምተናል ያሉትን የሚያፈርስ መግለጫ ግብጽ ሰጥታል። ፈጽሞ በአቋማችን ላይ እንደጸናን ነው የሚል ማለት ይሄ ማንን እንመን የሚለው ነው። ምርጫ የለንም። መንግስታችንን እናምነዋለን፣ ግን ስናምነው በክፍተት ነው። ምክንያቱም የመንግስታችን አንድ አሁን ያለው ተጨባጭ ፖለቲካዊ ሁኔታዎች አሉ፣ ኢኮኖሚያዊ ሁኔታዎች አሉ፣ ሶሻል ሁኔታዎች አሉ። ይሄን እንደ አጋጣሚ ሊጠቀሙ የሚችሉ ኃይሎች እንዳሉ ከግምት ስለምንወስድ ነው። ሁለተኛው የግብጽ ባህሪ የሚታወቅ ነው። ሶስተኛው ተገማች የውጭ ግንኙነት ፖሊሲ አልቀበልም አልመራም ወይም ያሉ ተገማች ያልሆነ የውጭ ግንኙነት ፖሊሲ ነው የምከተለው ያሉት ዶናልድ ትራምፕን አምነን ውጤቱን አንጠብቅ። ዓለም ባንክ እስከዛሬ በኢትዮጵያ ውስጥ በአባይ ላይ አንድም ልማት እንዳናረግ ያደረገን ተቋም ልንቀበለው እንጂ ከሁሉ ግን የሚያሰጋው እና እጅግ አደገኛ የዚህ ውጤት ነው የኢትዮጵያ መንግስት አሁን ከአይኤምኤፍ ከዓለም ባንክ ጋር ያለው የኢኮኖሚ ሪፎርም በተመለከተ እየተመጋገበን እየሰራን ያለን። አሁን የኢትዮጵያ መንግስት በፍጥነት አማራጭ የኢኮኖሚ ምንጮችን ማፈላለግ አለበት። ሌላው ከአረብ ሀገሮች ጋር ያለን ግንኙነት ሳውዲ አረቢያ፣ ዩናይትድ አረብ ኤምሬት ጥሩ ግንኙነት እንዳለ በተወሰነ ደረጃ እያየን ነው። እነሱ ግን በማንኛውም መልኩ የግብጽን ፍላጎት ለኢትዮጵያ አሳልፈው የሚሰጡ አይደለም። በእሱ ራሱ አደጋ አለው። ስለዚህ ምን አይነት የውጭ ግንኙነት ፖሊሲ ነው ልንከተል የሚገባል? ሌላ አማራጭ የገንዘብ ምንጮቻችንን ማስፋት መቻል አለብን። ምክንያቱም ዶናልድ ትራምፕ ብድግ ብለው ግብጽ የምትላችሁን ስሙ ከአሁን በኋላ ከአሜሪካ ጋር ያላችሁ ግንኙነት ተቋርጧል የማይሉበት ምንም ምድራዊ ምክንያት የለም። 1000 ጊዜ ብለዋል። 1000 ጊዜ ብለዋል። የአሜሪካ የውጭ ግንኙነት ፖሊሲ ባንሷት አንድም ተገማች አይደለም። የአሜሪካ ቲንክ ታንክ የሚባሉት ወይም ስትራቴጂክ ሰነዶች ትንታኔ የሚሰጡ እነ ፎሬን ፖሊሲን ጠቅላላ ጨምሮ በሶሪያ ጦርነት ጊዜ አሜሪካ እንዴት ማድረግ እንዳለባት እየተነተኑ በነጋታው ከሶሪያ ጦር እንዲወጣ ነው ያደረጉት ዶናልድ ትራምፕ እና ብዙዎቹን ተንታኞች ራሳቸው የራሳቸውን ዕውቀት እስከሚጠራጠሩ ሰውየውን አያውቋቸው። ይሄ እንግዲህ የምናየው ነው እንግዲህ። ስለዚህ እኛ ሀገር የሚባል አባባል አለ፣ የአበራሽን ጠባሳ ያየ በእሳት አይጫወትም ይባላል በእኛ አበው ሲተሩት። እንደ ፈንታሌ ሚዲያም እኛ የዶናልድ ትራምፕን የውጭ ግንኙነት ፖሊሲ ያየ በህዳሴ ግድብ አይቃልድም ምንለው እኛ። ግን ሶስተኛው እና አደገኛው የግብጽ ሌላው ግራንድ እኛን የማጥፋት ስትራቴጂ ምንድነው የሚለውን እስቲ በመጨረሻ አሁን መጀመሪያው በኃይል አቅርቦት ግብጽ መቼም እንደማትለቀን መቼም ሀገራችን ከማተራመስ እንደማተኛ ማሳያዎቹ ማስቀመጥ እንችላለን። የመጀመሪያው የኢትዮጵያ የሃይድሮ ፓወር ወይም የኃይል አቅርቦት የኃይል ማመንጫ አቅርቦቶችን በአባይ ላይ ብቻ ማለት በአባይ ላይ ብቻ ያቀድነውን ልንሰራ የፈለግነውን በተለያዩ ስልጠናዎችን በተለያዩ ምሁራኖችን በአደባባይ የቀረበ ነው። እነዚህ የምንሰራቸው የኃይል ማመንጫ ፕሮጀክቶች የአባይን ውሃ የሚጠቀሙ ናቸው። መጠቀም ብቻ አይደለም፣ ውሃ እንይዛለን። በነገራችን ላይ ግብጽ የያዘችው ውሃ ለህዝቧ ሲካፈልና እኛ ያዝነው ውሃ ለህዝባችን ሲካፈል የትልየ የሌለ ነው። በሰው የሚደርሰን ማለት በጣም የተራራቀ። እዚህ ላይ አሁን እንደምትመለከቱት ቦርደሩ እዛ ቦርደር ላይ የሚታየው እዚህ ላይ እንደምታየው ቦርደሩ ላይ የሚታየው የህዳሴ ግድብ ያለበት ነው። ከዛ
በኋላ ውሃው እንዳይነካ ተፈጥሯዊ ፍሰቱን እንዳትነኩት እያለች በአለም ላይም በውስጣዊ ፖለቲካ መታመሰን የመጀመሪያው እዚህ ጋር ምን መንደያ የሚባለው ይሄ በናይል ላይ የሚሰሩ ብቻ ናቸው። በናይል ላይ አሁን እዚህ መንደያ የሚባለው ላይ 1700 ሜጋዋት የማመንጨት እቅድ አለ። ሁለተኛው ማቢል እዚህ ጋር የሚታያቸው ማቢል የሚለው ነው። ማቢል ላይ 1200 ሜጋዋት አለ። ሶስተኛው እዛ ላይ ቤኮ አቦ የሚባለው እሱ ላይ የሚታየው 2100 ነው። ቀጥሎ ካራዶቢ የሚለው ላይ 1500 ሜጋዋት። እነዚህ ላይ አሁን በቀጣይ የምንሰራቸው ናቸው ወይም የቀጣዩ ትውልድ የህዳሴውን ግድብ ከጨረስን በኋላ ነው። እዚህ ላይ ነው እነዚህ ደግሞ ዋናው ጥቅማቸው መሰረታዊ ጥቅማቸውና የኢትዮጵያን ህልውና የሚያሻግሩት ዋናው ቁም ነገር ያለው ኃይል ማመንጫ ብቻ ሳይሆን በምንይዘው ውሃ ኢሪጌሽን ይሰራል። መስኖና ለማለ እጅግ በድህነት ያለን ህዝቦች ራሳችን መመገብ ያልቻለን ህዝቦች ነን። ይህ ጥሬ ሀቅ ነው። የኛ መራብና የኛ መጥገብ ግን ለግብጽ የህልውና ጥያቄ አድርገው ነው የሚያዩት። ህልውናቸው የሚረጋገጠው እኛ በተቀመጥንበት ስንራብ ነው ማለት። ስለዚህ የዚህ ፍሰቱን እንዳትነኩት የሚሉት ተፈጥሯዊ ፍሰቱ እንዳይነካ እያሉ አዲስ መደራደሪያ ይዘመጡት እንደው ዝም ብሎ አይደል። የኛን ህልም ያውቃሉ። በህልማችን ላይ በእያንዳንዱ ላይ እንቅፋት መደርደር ነው። ለዚህ ነው ኢትዮጵያ መንግስት ቢቻል ከድርድር መውጣት ያለበት። እንደ ፈንታሌ ሚዲያ ዝግጅት መደራደር መሰልጠን ነው። ድርድሩ ከተጀመረ ጀምሮ ድርድር ሲደረግ በየትኛውም ሀገር ድርድሩ የሚካሄድበት የማዕቀፍ ስምምነቶች አሉ። ድርድሩ እንዴት ይካሄዳል የሚላሉ ሁሉም ያፈረሰችው ግብጽ ነች። በጠቅላይ ሚኒስትር ኃይለማርያም ደሳለኝን ሲሲን ውጭ ጉዳይ ሚኒስትሩ ደብዳቤ ዘለምኗል። አይቻልም ያሉት የምን የዓለም ባንክ ነው? የሶስቱ ሀገሮች ስምምነት ነው። 2015 ላይ ተስማምተናል። ለምን ታዲያ ዛሬ የዓለም ባንክ ለምን የአሜሪካ መንግስት ግብጾች አስፈለጋል? ይህ የኛ ደካማነት ነው። ብዙ ምክንያት ነው። በተገቢው ጊዜ የቤት ስራችን ሰርተን ግድባችን አልጨረስን። እድሜ ለገዢው ፓርቲ በውስጣዊ ፖለቲካ አምሶናል። ተጨባጭ አገሪቷ ተጨባጭ ፖለቲካ ሁኔታዎች እንደምናየው ነው። ስለዚህ ይሄን እንደ አድቫንቴጅ ነው የወሰዱት። እንደውም እኮ አልሲሲ በቁጭት በ2011 ጃንዋሪ 28 ግብጽ ላይ ረብሻ ባታነሱ እናንተ ወጣቶች ኢትዮጵያ የህዳሴን ግድብ አትሰራም ነበር የሚል ቁጭት ሁሉ ሲያወሩ ነበር። አሁን ይሄ የሚያሳየው የኛን መሰረታዊ የልማት ጥያቄ በጥያቄ አለመቀበላቸው ነው። ኢንቴንሽናቸው ግልጽ ነው። ስላመለጥን እዚህ ስለደረስን ማድረግ ስላልቻሉ በቀረው ነገር ለመደራደር እንጂ ምንም አይነት ቀናዊ የሆነ የኛን የልማት አጀንዳ እንደማይቀበሉ አልሲሲ ለስልጣናቸው አሁንም ምንም ብታምሱኝ ኢትዮጵያ ምንም እንደምታረጋ አታውቅም ብለው ስልጣናቸውን ለማጽናት ሁሉ በለመዱበት ግብጾች የታወቀ ነው። የናሽናሊዝማቸው የሚያሳብዷቸው ስለ አባይ ያወሩ በፈለጉት ደረጃ ግን አልተደገፉም። በማታ ሳምቡሳና መለዋ መሸጫ ሰዓት ላይ ነው ባልተዘጋጁበት ሰዓት ወጥተው ሰልፍ ያደርጉላቸው። እዛ 11 ሰዓት የደራ ልክ በየመንገዱ ስጋ የሚጠበስበት መለዋ ሳምቡሳ የሚሸጥበት ብድግ ብለው እየገመጡ አንተ ሙሰኛ ወረዳ ያሏቸው ቅቡልነታቸውም ይሄን ያሉ ግን አሁንም በዚህ ነው እያስተካከሉ ያደረጉ ያሉት። ስለዚህ ከዚህ እነዚህ ኃይሎች ጋር ተደራድረን ነው ምን ልናመጣ ነው የሚለው መታየት አለበት። ሁለተኛው እዚህ ጋር አሁን ሌላው አደገኛ የግብጾች አካሄድ እኛ የሚገርመው ነው። በናይል ተፋሰስ ሀገሮች ውስጥ 91% በአባይ ውሃ የለማ መሬት ያለው ግብጽና ሱዳን ውስጥ ነው። የሚገርም እኮ 91% ማለት ነው። የቀራው 8 ነች። የኛ ሌላው አንዱ ከድህነት ሞጫችን ተብሎ በመንግስትም ከተያዘው አንዱ እቅድ የመስኖ ልማት ነው። ለምሳሌ በአንገበር፣ ደደሳ፣ ፊንጫ፣ ተከዜ፣ አትባራ እዚህ ላይ እንደምታዩት በተለያዩ ቦታዎች ለልማት የተዘጋጁ ናቸው። እነዚህ የሚገርመው ተፋሰሱ እንዳትነኩት ያሉት ለዚህ ነው። እኛ የኃይል ማመንጫው ስንሰራ ኃይል ስናገኝ በምንይዘው ውሃ በእንደዚህ አይነት መልኩ ለመልማት እቅድ ይዘናል። በራሱ በብሉናይ ራሱ መውጫ ላይ ማል ሱላይም እንለማለን። ባሮ አኮቦ ላይ አለ አንገበር፣ ደደሳ፣ ፊንጫ እነዚህ አሁን የግብጽ ዋናው ጥያቄ ለምንድን ነው ፍሰቱን አትንኩት የሚሉት? እኛ ካለካ ነው። በጣም የሚያሳዝን እኮ ነው። እኛ ካለፈ በኋላ የነሱ መቆጣጠር አንችልም። የሰጣናቸውን ያህል እንደፈለጉ ሊያደርጉ ይችላሉ። ግብጽ ባላት ጡንቻ ሱዳን ላይ ተጽዕኖ ልታደርግ ትችላለች። እኛ በእነሱ ውሃ ማዘዝ እንደማንችል እየታወቀ በእኛ ላይ የሚያልፈውን ውሃ ነው የሚያደርጉት። ኢትዮጵያ አሁን 1 ቢሊዮን ብቻ ነው የሚገመት ወይም ለመስኖ ውሃ በእቅድ ኤግዚስቲንግ ዋተር እንደውም የለማው 0.12 ሚሊዮን ሄክታር ነው። አሁን በሚቀጥሉት ጊዜያት ውስጥኛ 17 ቢሊዮን አትሊስት ያስፈልገናል። አሁን ቅድም እዛ ላይ በስለ ያየናቸው ለማልማት ይሄን ደግሞ የምንይዘው ግድቦቻችንን ሰርተን ኃይል ማመንጫዎች ውስጥ በመናቆራቸው ውሃዎች ነው የምንይዘው። ይሄን እንዳትይዙ እየተባልን ያለ ነው። ይሄን ነው ለድርድር እያቀረቡን ያለ ነው። ቅድም አይተናል ከ1959 ጀምሮ አሁንም ይሄን እያደረጉ ዶክተር ስለሺ ለዚህ ነው በቀናነት ሊደራደሩ ነው የሚሉት። ግብጾች የኛን ህልም ለመብላት መቼም አይተኙም። እኔ እኮ በገራገርነትም እንዳልወስዳቸው ከኔ በተሻለም በትምህርት የበለጸጉ ናቸው። ትልልቅም ዲፕሎማሲም በአባይም ላይ በርካታ ጥናት ጽሁፎች ያሳቸውም ያቀርቡትን ብዙም ያው በጋዜጠኝነትም ዘግብ ያለው ትልቅ መጽሐፍ ጽፏልና በምን መነሻ ነው
እንደ ብሔራዊ ልማት ያየነውን 1 ቢሊዮን እናገኛለን ያለውን አሁን 50,000 ሜጋዋት አመንጭተው 20,000ን በርካሽ እንሸጣለን ብለው ስራ እየሰሩ ነው። እየበተኑት ነው፣ እየወረዱ ነው። እኛ ወደምንሄድበት መስመር እየሄዱ ነው። ገበያውን አሁን እኛ በራሳችን አለመጨረስ በውስጣዊ ፖለቲካ እየታመስን እገሌ እያለን ስም እየተወጣጣን እነሱ ላያችን ላይ እየሰሩ ነው። የሚያሳዝን አለመታደልም ነው፣ የሚቆጭም ነው። ስለዚህ እዚህ ላይ መግባባት ያለብን ጥያቄ ገበያውን ኦልሞስት ወስዶታል ማለት እንችላለን። አሁን ሌላው ምንድነው እንዳናመነጭ ኃይል ሽያጭ እንዳናመነጭ ቅድም የደረደርኳቸው አሉ እነ መንደያ ማቢል ቤካቦ ካራቢቢ የሚባሉትን እንዳንሰራ ከዛም አልፈን ደግሞ በእነሱ መሰረት በምንይዘው ውሃ ደግሞ እንዳንጠቀም እየተጠየቅን። ስለዚህ እንደዚህ ግራንድ የሚያክል አብይ የሚያክል የልማትና የኃይል ማመንጫ ፍላጎታችንና ህልማችንን በተለይም ከድህነት ልንወጣ የምንችልበት አንዱ አዋጪ መንገዳችንን እንዴት ነው ልንጠብቀው ልንከላከለው የምንችለው? በእርግጥ ይሄን ሁሉ ፍላጎታችንስ ሊቀበል የሚችል በግብጽ በአሜሪካና በዓለም ባንክ የተዋቀረው ውቅር እውነት አዋጭ ነው ወይ? ለምን ነው ከዚህ ድርድር ማንወጣው? በእርግጥ የመልቲላተራል ዲፕሎማሲ በጣም ዘመናዊ ዲፕሎማሲ ግን የጋበዝናቸው በተለይ ሁለቱ ኃይሎች ዶናልድ ትራምፕና ዓለም ባንክ እስከዛሬ ሳንቲም ሰጥቶና ያቀም አባይን በተመለከተ አልፎ ተርፎ ከ4 ዓመት እስከ 7 ዓመት እንደውም እንዲራዘም እያደረጉ ለኛ 1 ቢሊዮን ዶላር ሸጠን እናገኘው ምንን በአመት 1 ቢሊዮን ዶላር እንስጣችሁ እያላገጡ የውሃ የሚሞላበትን አራዝሙ ከሚሉ ማፊያ የዓለም ተቋማት ጋር ተደራድረን ምን እናመጣ ነው? በብዙ ዘንድ የሚታወቀው ምንድነው ምንስ አቅም አለን እንዲህ ብንል ነው። ግን ዋናው እስከዛሬ እዚህ ድረስ የደረስነው በመሰረታዊነት በዓለም ባንክም በአሜሪካም የሚታገዝ ገንዘብ ባለመሆኑ በውስጥ አቅም በተሰራ ኢኮኖሚ በመሰራት ለዚህ ነው ግብጽም ያደራዳሪ ያለ ያለችው ምትችለውን ጨርሳለች። ዓለም አይሰጠንም ገንዘብ ከናይል ጋር በተገናኘ ዲፕሎማሲ ግንኙነታችን ላይ የሷ ይበልጣል። ይሄን ሁሉ አድርጋ ግን እያየችን ሲሚንቶን ብሎኬቱን የደረደር ነው የኛው ገንዘብ ስለሆነ ግን ምን አድቫንቴጅ አግኝተዋል እነሱ ዛሬ ለምን ሊገፉን ሞከሩ? ምንድነው በእኛው ባልሰራ ነው ውስጣዊ የፖለቲካ መተራመስ በተለይ በገዢ ፓርቲ ውስጥ በተፈጠረ የኃይል አስተላለፍ ልዩነትና አለመከባበር ብሔራዊ ጥቅምን ያስቀደመ ሁኔታ ከመከተል ውስጣዊ የፓርቲ መተጋገል ገዝፎ መውጣቱ አሁንም የኢትዮጵያን ሕዝብ ጥቅም ከማስቀደም አሁንም በፖለቲካ ፓርቲዎች በአንድም በሌላ መተጋገሉ በስፋት እየተሰራ ነው ያለው። ይህ ለግብጾች ያልሰሩበት ይህ ንፋስ አመጣሽ ገቢ እንደሚሉት ባንኮች ንፋስ አመጣሽ የፖለቲካ ትርፍ ነው ለነሱ። በደንብ ነው የሚጨፍሩ። ምክንያቱም በ2011 እኛ አብደን እኛ ሙባረክን ልንጥል ባረግን ጊዜ ነው እነሱ የህዳሴው ግድብ የዘረጉት ብለው። ዋናው ግን ያን ጊዜ የነበረው ከባዱ ነገር ከግብጽ የተሻለ ሶፍት ፓወር ነበርኛ። ከግብጽ የበለጠ ከሙባረክ እያረጀ በነበረበት የኛ ኢኮኖሚ ያበበ የውጭ ዲፕሎማሲያችን ከፍተኛ ደረጃ ላይ በመድረሱ የነበረን ሶፍት ፓወር አሜሪካን በዛ ጊዜ የውጭ ግንኙነት ፖሊሲ ቁጥር 1 የነበረው አሸባሪዎችን በማጥፋት ላይ ስለነበረ የአሸባሪዎችን ላይ በማድረግ ደግሞ በመሰለፍ አንደኛ የኢትዮጵያ መንግስት ከሌላው ዓለም ጋር የተሰለፈበት እና የነበረው ሶፍት ፓወር አድቫንቴጅ በዛ ላይ በነበረው በአንጻራዊነት ውስጣዊ መረጋጋትም የኢኮኖሚ ማደግ በተለይ በነቻይና የተደገፉ ትልልቅ ነገሮች ከፍተኛ የሆነ የበጀት ድጎማዎች የሚደረጉበት ጊዜም መንግስትን በዓለም አቀፍ መልቲላተራል ዲፕሎማሲ ላይ ገዝፎ ወጣበት ስለነበረ የነበረን ሶፍት ፓወርም አንዱ ከሙባረክ ተመራጭ ነበር። ይሄ ማይካድ እውነት ነው፣ መቁጠር የሚቻል ከተፈለገ። አሁን ላይ ግን ያለን ውስጣዊ አቅም በፖለቲካ ፓርቲዎች መተጋገል እየተወላገደ ነው። ለምሳሌ የጠቅላይ ሚኒስትር አብያውን የሰላም ሽልማት እንደ አንድ ትልቅ ሶፍት ፓወር መጠቀም ይችላል። ቢያንስ ለምሳሌ የኢትዮጵያ መንግስት ባህሪ ለሰላም ነው ያለው ቫልዩ ያለው ዋጋ ይሰጣል የሚል የመደራደሪያ መነሻ ቅድሚያ ቅቡልነት ይሰጠናል። ግን በመከባበር በመደጋገፍ ላይ ያለ ፖለቲካ ውስጥ አይደለም ያለ ነው። ያገኘነውን እያጎላን የተረፈውን እየሞላን እየተስተካከለን ከመሄድ አሁንም ለኢትዮጵያ ታሪካዊ ጠላቶች መንግስት የወጠነውን ህልማችንን ለመብላት ግብጽ አሰብስፋን ያለችው። ስለዚህ ቢቻል ከዚህ ድርድር መውጣት ነው። ምክንያቱም ህልሞቻችን ትልቅ ናቸው። እነዚህን ህልሞች ሊሸከም የሚችል የግብጽ የፖለቲካ ኤሊት አናገኝም። እኛ አንዱ እውነት ሳይኖርም ብቻ አይደለም የግብጽ ፖለቲካ ኤሊት ከኛ እውነት በላይ እነሱ ህዝባቸውን የጋቱት ውሸት ይበልጣል። ያን ውሸት
በእኛ እውነት ለመቀየር በጣም ረጅም ጊዜ ፈልጋል። አይችሉም ወይም ፖለቲካዊ ሞታቸውን ይሞታሉ ወይም ይሄ ሚሊተሪ እኮ የሚገርመው የህዳሴውን ግድብ በተመለከተ ወደ ህገ መንግስታዊ ሰነድ ላይ እኮ ጎትተውታል። ወደ ህገ መንግስታቸው ላይ ኤኒታይም በተነሱ ቁጥር ወታደሩ ህዝቡን ሳያማክር የፈለገውን ላይ ሊያደርግ እንደዚህ አይነት ኃላፊነት የማይሰማቸው አንድም የሰላምን ይሁን የልማት አጀንዳዎችን ለመስማትም ለመቀበል ፈቃደኛ ባልሆኑ አደገኛ የግብጽ ሊቃን መካከል ውስጥ የኛ ሚኒስትር በቅልቦናነት ተደራድሮ መስማማት ፍላጎት ያላቸው ይመስለኛል ሲሉም በጋዜጠኝነት በደረባቸው ሂደት አሁንም ከምናየው ባህሪ አንፃር ክቡር ሚኒስትር እርሶን ለመቀበል በጣም ከባድ የመንግስትም አቋም እንዳያረጉት በእንደዚህ አይነትም ስለልቦና እንዳይሄዱ ትልቁን ህልማችን የሚበላ መንግስት ጋር ነው የቆሙ። ከባድ ነው ለእርሶ መንገር ለመንግስትም ግን በዚህ ደረጃ ነው ቆጥረን የዚህ ድርድር ውጤት ምን ጠብቀው። ስለዚህ በማንኛውም ሁኔታ እና በማንኛውም ድርድር ግብጽን ቀናነች ዛሬ ይሻላሉ ትላንት አይሻልም የሚባል ነገር የለም። የሚገርመው አንድ ጊዜ ደሳለኝ ሆቴል በቃ ከግብጽ ጋር የተደረገ ድርድር ተብሎ ጋዜጠኞች ቶሎ ድረሱ ተብለን ሄድንና ከዛ ከውይይቱ ላይ ከተደረገ በኋላ ሻይ ለመጠጣት ስንል በወቅቱ የነበሩ ሚኒስትር እንደው ሻይ እየጠጣን ያሉት ነገር እስከዛሬ ገርመኛል። የሚገርማችሁ ነው አሉን። ምን አልንኛ ያው ትልቅ ናቸው የሚያወሩት ብለን ምን አለን ግብጾቹ አብራችሁ ቁጭ ብላችሁ ታወሩ ሁሉንም ይቀበላሉ። ልክ መድረክ ላይ ሲወጡ ግን አቤት ውሸታቸው ብለው ሊያስቁን ሞከሩ። እኛን ደነገጥን። መድረክ ላይ ግብጾቹ ያሻሉ ብሎ አንድ ሚኒስትር እኛን ሊያስረዳ በግል ግን ስናገኛቸው ያምናሉ ሲል ሃው እንዴት ነው የዓለም ዲፕሎማሲና ፖለቲካ እንደሚሰራ ነው የሚኒስትሩን ግንዛቤ ግምት ውስጥ ወሰንኛ። ድሮ ግብጾች ኢትዮጵያ ይዛ የቀረበችው ወርቅ የሆነ የጋራ ተጠቃሚነት አጀንዳ ነው ሊሉ ነው እንዴ ብለው ሳቃሉ እንዴ መደነቃቸው ምሳ በልተው ልክ መድረክ ላይ ሲወጡ ግን ምሳ ላይ ያሉትን ሰውየው አላለም ብሎ ሲደነቁ ሳይ ያከባድ ነው በጣም ከባድ ነው። ስለዚህ ዶክተር ስለሺም እንግዲህ በቀለም እስካሁን ላደረጋችሁት በጣም ነው የምናመሰግነው። በነገራችን ላይ እዚህ የድርድር በህዳሴው ግድብ ያሉት ሰዎች እኮ ያልተዘመረላቸው ምርጥ ኢንጂነር ዶክተር ያቀርባል ቂያመድ ምርጥ የኢትዮጵያ ልጆች ያልተዘመረላቸው ለማንም ካድሬ የሚወደስበት ሀገር የብሔራዊ ጥቅም የገባቸው ሀገር ማለት ምን እንደሆነ ጠንቅቀው የሚያውቁ ምርጥ ኢትዮጵያውያን ናቸው። ግን ባደረጉት ሁኔታና ደረጃ ግን ያልተዘመረላቸው ምርጥ ዜጎች ናቸው። አሁንም ፍራቻው የተጋበዘው ኃይል አደገኛ ነው። የመደራደሪያው ቶኑ ዋናው የመስማማት ፍላጎት ነገር አለ የሚለው ነገር አይዋጥም። አንድ የጋበዝናቸው አደገኛ ናቸው። እንኳን ለኛ ለህዝባቸው ተገማች ያልሆኑ ፕሬዝዳንት በነገራችን ላይ ከቻይና ጋር አንዱ የድርድር ማዕቀብ መጨረሻ ላይ ወጣው ሰነድ ዲሞክራቲክ ተወዳዳሪውን የጆ ባይደን ልጅ ኢንቨስትመንት ወይሳቸውን በተመለከተ ቻይና ላይ አጣሩልን ብሎ ለቻይና መንግስት የጠየቁበት አንዱ ግጭት ነው። የቻይና መንግስት በሶስተኛ ሀገሮች በተመለከተ ከንግድ ጋር ያለው ስምምነት በሰብአዊ ዲሞክራሲያዊ ጉዳይ ላይ አይገባም እኛ አንገባም ነው ያሉት። አንዱ እንግዲህ በአሁን ሪሰንትሊ እየወጣ ያለው ጽሁፍ ያንን ያሳየው እኔ አርገውታል አላረጉትም አንድ ነገር ሆኖ ግን ምን ያህል ተደርጎ ከሆነ ማለት ነው አንድ ፕሬዝዳንት የራሱን ዜጋ በሶስተኛ ሀገር ላይ ሰልልኝ ብሎ ሊጠይቅ አይችልም። ግን ምንድነው ሰጀን አንፕሬዲክቴብል ሆነ ፎሬን ፖሊሲ ነው ተገማች ያልሆነ የውጭ ግንኙነት ፖሊሲ ነው መከተለው ብለው ገና ሀብለው ስራቸውን ሲጀምሩ ያስቀመጡት በእርግጥም ተገማች አይደሉ። ለዚህ ነው ተገማች ባልሆኑ የውጭ ግንኙነት እሴቶች ቫልዩ ላይ ያልተመሰረተ አደራዳሪ ይዞ የኢትዮጵያ ጥቅም ይከበራል። ሁለተኛው ግብጽ እነዚህ ትልልቅ ህልሞቻችን ለመብላት በነገራችን ላይ ተጨባጭ ችግር አገሪቷ ውስጥ እንዳለ ሆኖ ግን አሁንም እየተተራመስንበት ያለውን ጉዳይ ከሀገራችን ጉዳዮች ብቻ መመልከት የለብንም። አሁንም የሶስተኛ ወገኖች የውጭ ኃይሎች እጅ አለ። የኛው ጥፋት እንደተጠበቀው ነው ማለት ነው። ስለዚህ እስቲ አዲስ አበባ የሚደረገውንም ቸር ያሰማን። አሜሪካን ታላቁ አሜሪካ ዶናልድ ትራምፕ በጣም እኮ የሚገርመው ግን ብታውቁት ምን ይሰራላችሁ ብለው በዚህ ቃላት ቋንቋ የተናገሩ ናቸው። ዶናልድ ትራምፕ የመጀመሪያው አሜሪካን የኛ ሉክ በሄደ ቁጥር ማለት ነው። ኢማጂን እንግዲህ አንድ ህዝብ በዚህ ድህነት ላይ ውስጥ ገብቶ ይሄንን ያላልም አንድ ቀን ነፃ ወጣል ያለውን እንኳን ፕሮጀክት ብታውቁት ብሎ ልክ እንደ በሰተን ማውራት አንድ ፕሬዝዳንት ያወሩ ሰውዬ እንዴት ብሎ አሁን አዳምጦ ምን ይሰጡናል? እሱ ምን ያው ነው ግን እንደ ፈንታለ ሚዲያ ዝግጅት ከድርድሩ የኢትዮጵያ መንግስት ቢወጣ የበለጠ ይሆናል። እንደ አንድ ተራ ዜጋ እንደ አንድ ተራ ጋዜጠኛ ሐሳባችን ነው። ግን መንግስትም የተሻለ እድል እንዲገጥመው እንመኛለን። አሁንም አለመዘናጋት መጠንቀቅ ነው። እስከ ጌታ መምጫ ግብጽ ለኢትዮጵያ አተኛም። ሰላም ዋሉ። ቸርን ሰንብት።